ሄሎ አዲ ኦኬ ነህ? አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ። ሁላችሁ ሜዲያ እናንደውፉ ኦንፎ እንደውታ መቃወት ቆጥሮ ኢንሻአላህ ፋርቱ ኪታብ ሁላችሁ ቡርኪና ፋሶ ካፒታል ሞዱ አንዴ ቡርኬ ወገዱ ኢንሻአላህ እንደ አንደ ነውን ለወገዱ አንዴ ሩክ ገብያል ኩባይ ኢንተርናሽናል ያመኒ ሱካና አንዲ ማውዱና አንዲ ደፈና አንዲ ጎርኩና አንዲ ኤርቪሱ ያም ኤርቪሱ አንዱ ቢቆይ እንደሞን ለኤርቪ ኢንሻአላህ ደሌ ሩክ ገብያል ኩባይ ወያነ ሁለኛ ማኩንታ ቢንቴን ወላይ ነተራው ሊብ ኪናፈሶሮ ወይ ፈሃውኒ ነሱድ ባባ ሞዲ ባበ ከኝ እሱድ ባበ ነ አንዱ ሆሪ ባረ ሀውሊታ እንዳራ ዋት ዲጃም ዋርተ ኩላ ደለ አላዋርቲ ጀመ ኩላ ዱሞን ሩክ ገብያል ኩባይ ከኝ ቻካ ሙዱ ይ ዳራን ሱድ ባበ ኢንሻአላህ ኦ ሱገቶ ኮልን አንድሬ ሰይዱ ሙሳ ማና ጎርቆ ነ አንትሪ ሀዲድ እንደል ቤፉ ጃጋን ዳርና ቡሱል ባሁ ወን ኢዳራን ኢንሻአላህ ዱቆ ታን ሄው ቢሮን ካታ አንዱዲ ኢንሻአላህ ደል አላ ባንት ኩላ ካላ ሲንቲን ጋኝ ኩለፉ ጋኝ አንትሪ ዘ ፕራንስ ዲ ሳሄል ኛይሮ ሱዱ ባሁ ኢንሻአላህ እንደል ሚኔካ ጂዶ ኩለፉ ጂዶ አሚ ጋኝ ኩለፉ ጋኝ አሚ አላ ባንት ኩላ ካላ ሲንቲን ጋኝ ኩለፉ ፕራንስ ዲ ሳሄል ዩሪ ፋጋን ወሪ ፈበዳ ኢዮቴ ሱዱ ባባ ኢዳርና ቡሱል ባሁ አላ ባንት ኩላ ሰይድ ሙሳ ነዩዳ ፑላፍ ጋና ነጆታ ኢንሻአላህ።